ሰላም ደህና ዋላችሁ። የፓስታ ሶስ አሰራር ላሳያችሁ ነው። ፓስታ ልንሰራ ነው። ምሳ ዛሬ እንትን ለጣና እንሰራ። ይሄ 2 ካፕ ስፒንች ነው። ይሄ ከዚህ ላይ አንድ የሁለት የሾርባ ማንኪያ ዋልነት፣ ይሄ ደግሞ ቤዝል አንድ የሻይ ማንኪያ የሾርባ ማንኪያ ቅጠሉን እና ይቅርታ ውሃውን እንደባጠው ያጠብኩበት አበባውን እንደዚህ ላይ አንድ የሾርባ ማንኪያ ሎሚ ጁስ፣ 2 የሾርባ ማንኪያ ዘይት፣ የግሬፕ ዘይት፣ ይሄ ደግሞ ግማሽ ካፕ የኩከምበር ቆርጬው ነው ግማሽ ካፕ ሽንኩርት፣ ይሄን እንፈጫለን ከአንድ ላይ አጨማምረን ማለት ነው። ይሄው የገለበጥኩት ነው፣ ፈጭቼዋለሁ። አሁን ይሄ በቃ ነው። ይሄው ፓስታችን ከፓስታው እንደ ፍላጎታችሁ ትጨምራላችሁ። ያው የተፈጨውን አይታችኋል ማለት ነው። እና ስትፈጩ ታል ቀጥንላችሁ ወይ ማልፈጭ ካለ በዘይት ኦሊቭ ኦይል ጥሩ ነው። እና ስትፈጩ ዘይት እየጨመራችሁ መፍጨት ትችላላችሁ። ዘይት ይከብደናል ካላችሁ በውሃም መፍጨት ትችላላችሁ። ሎሚ ስላደረኩበት ማለማብሰል ትችላላችሁ። እንዲበስል በስሎ ከፈለጋችሁ ከለሩ የስፒኒቹ ይቀይራል እንጂ አብራችሁ ማቁላላት ከሽንኩርቱ ጋር ትችላላችሁ። ጨመር ላድርግበት። ቃሪያም መጨመር ይቻላል፣ ግን እኔ ልጆቼ ቃሪያ ትንሽ ስለሚከብዳቸው ነው ያልጨመርኩበት። ከዛ ሰላጣችን ይሄው ሰላጣ አብሮ አንድ ሙሉ ቃሪያ ለሰላጣው፣ ግማሽ ካፕ ሽንኩርት፣ ሎሚ አለው፣ ግማሽ ካፕ ኩከምበር ስላይስ የሆነ እዚህ ጋር ጨው መጨመር ትችላላችሁ ከፈለጋችሁ። ይሄው ይሄን መጨመር ይቻላል። ራሱ ይሄ ሰላጣ ድሬሲንግ ይሆነናል ማለት ነው። ጨው መጨመር ይቻላል። ከዛ በባለፈው ያሳየኋችሁ ምን ነበር ኤግ ፕላንት እሱንም እንሰራለን አብረን። ያው ምሳችን ላሳያችሁ ነው። ከዚህ ደግሞ ቃሪያ አንድ የሾርባ ማንኪያ፣ ሽንኩርት አንድ የሾርባ ማንኪያ፣ ነጭ ሽንኩርት አንድ የሾርባ ማንኪያ፣ ሁሉም የተከተፈ ነው። ይሄ አንድ የሾርባ ማንኪያ ሶይ ሶስ፣ ያኛውን ሶስም መጨመር ትችላላችሁ። ሁለት የሾርባ ማንኪያ የሚሆን ስላይስድ የሆነ ኩከምበር፣ ኤኒ ቬጅቴብል መጨመር ትችላላችሁ ከዚህ ጋር።
ይሄን በጣም በጣም ነው የምትወዱት። እኔ በጣም ነው የምወደው። ቆይ ቪዲዮ ይሄን ብዙ ከምበር መጨመር ትችላላችሁ እንደ ፍላጎታችሁ። ስላይስድ አይ ላይክ እንደዚህ ተለቅ ብሎ ደስ ይለኛል። ይሄ ኤግፕላንቱን በጣም ነው የምትወዱት፣ ሰላጣውን ማለት ነው። ሰላጣነት እና ይሄን የመሰለ ምሳ አደረስን ማለት ነው። ይሄ ደግሞ የሚጠጣ ሎሚ ከምበር ስላይስ ሆኖ እና ይሄው ይሄን የመሰለ ምሳን እንብላ። ተጠቀሙ። ይሄን ዋናው ፐርፐዙ ላሳያችሁ እንትኑን ነው። ይሄን ድረሲንጉ በጣም ጥሩ ነው፣ ትወዱታላችሁ። የማንኛውንም ሌላ አይነት አትክልትም መጠቀም ትችላላችሁ። ዋናው ግን ስፒንቹ ነው። የምትፈልጉትን ፍሌቨር መቀላቀል ትችላላችሁ ከስፒንቹ ጋር። ይሄን የመሰለ ቆንጆ ሰላጣ እና የፓስታ የማካሮኒ ሶስ ለፓስታም ይሆናል። አሪፍ ነው። ይሄን የመሰለ ተጠቀሙበት፣ ብሉ፣ ጠጡ። እሺ፣ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሰላም፣ በሰላም ያገናኘን። እሺ፣ ባይ። ሰላም፣ ደህና ዋላችሁ። የፓስታ ሶስ አሰራር ላሳያችሁ ነው። ፓስታ ልንሰራ ነው። ምሳ ዛሬ እንትን ለጣና እንሰራ። ይሄ 2 ካፕ ስፒንች ነው። ከዚህ ላይ 2 የሾርባ ማንኪያ ዋልነት፣ ይሄ ደግሞ ቤዝል 1 የሻይ ማንኪያ የሾርባ ማንኪያ ቅጠሉን እና ይቅርታ፣ ውሃው ተንጠባጠበ ያጠብኩበት አበባውን እንደዚህ ላ አንድ የሾርባ ማንኪያ ሎሚ ጁስ፣ 2 የሾርባ ማንኪያ ዘይት፣ የግሬፕ ዘይት፣ ይሄ ደግሞ ግማሽ ካፕ የኩከምበር ቆርጬው ነው ቆራርጬው ነው፣ ግማሽ ካፕ ሽንኩርት። ይሄን እንፈጫለን ከአንድ ላይ አጨማምረን ማለት ነው። ይሄው የገለበጥኩት ነው፣ ፈጭቼዋለሁ። አሁን ይሄ በቃ ነው። ይሄው ፓስታችን ከፓስታው እንደ ፍላጎታችሁ ትጨምራላችሁ። ያው የተፈጨውን አይታችኋል ማለት ነው። እና ስትፈጩ ታልቀጥንላችሁ ወይም አልፈጭ ካለ በዘይት ኦሊቭ ኦይል ጥሩ ነው። እና ስትፈጩ ዘይት እየጨመራችሁ መፍጨት ትችላላችሁ። ዘይት ይከብደናል ካላችሁ በውሃው መፍጨት ትችላላችሁ። ሎሚ ስላደረኩበት ማለማብሰል ትችላላችሁ። እንዲበስል በስሎ ከፈለጋችሁ ከለሩ የስፒኒቹ ይቀይራል እንጂ አብራችሁ ማቁላላት ከሽንኩርቱ ጋር ትችላላችሁ። ጨመር ላርግበት። ቃሪያም መጨመር ይቻላል፣ ግን እኔ ልጆቼ ቃሪያ ትንሽ ስለሚከብዳቸው ነው ያልጨመርኩበት። ከዛ ሰላጣችን ይኸው ሰላጣ አብሮ
አንድ ሙሉ ቃሪያ ለሰላጣ፣ ግማሽ ካፕ ሽንኩርት፣ ሎሚ አለው ግማሽ ካፕ ኩከምበር ስላይስ ደሆነ። እዚህ ጋር ጨው መጨመር ትችላላችሁ ከፈለጋችሁ። ይሄው ይሄን መጨመር ራሱ ይሄ ሰላጣ ድሬሲንግ ይሆነናል ማለት ነው። ጨው መጨመር ይቻላል። ከዛ በባለፈው ያሳየኋችሁ ምን ነበር ኤግ ፕላንት፣ እሱንም እንሰራለን አብረን። ያው ምሳችን ላሳያችሁ ነው። ከዚህ ደግሞ ቃሪያ አንድ የሾርባ ማንኪያ፣ ሽንኩርት አንድ የሾርባ ማንኪያ፣ ነጭ ሽንኩርት አንድ የሾርባ ማንኪያ፣ ሁሉም የተከተፈ ነው። ይሄ አንድ የሾርባ ማንኪያ ሶይ ሶስ፣ ያኛውን ሶስም መጨመር ትችላላችሁ። ሁለት የሾርባ ማንኪያ የሚሆን ስላይስ የሆነ ኩከምበር፣ ኤኒ ቬጅቴብል መጨመር ትችላላችሁ ከዚህ ጋር። ይሄን በጣም በጣም ነው የምትወዱት፣ እኔ በጣም ነው የምወደው። ቆይ ቪዲዮ ይሄን ብዙ ኩከምበር መጨመር ትችላላችሁ እንደ ፍላጎታችሁ። ስላይስድ አይ ላይክ እንደዚህ ተለቅ ብሎ ደስ ይለኛል። ይሄ ኤግ ፕላንቱን በጣም ነው የምትወዱት፣ ሰላጣውን ማለት ነው። ሰላጣነት እና ይሄን የመሰለ ምሳ አደረስን ማለት ነው። ይሄ ደግሞ የሚጠጣ ሎሚ ኩከምበር ስላይስ ሆኖ እና ይሄው ይሄን የመሰለ ምሳ እንብላ። ተጠቀሙ። ይሄን ዋናው ፐርፐዙ ላሳያችሁ እንትኑ ነው። ይሄን ድሬሲንጉ በጣም ጥሩ ነው፣ ትወዱታላችሁ። የማንኛውንም ሌላ አይነት አትክልትም መጠቀም ትችላላችሁ። ዋናው ግን ስፒንቹ ነው። ይሄን የምትፈልጉትን ፍሌቨር መቀላቀል ትችላላችሁ ከስፒንቹ ጋር። ይሄን የመሰለ ቆንጆ ሰላጣ እና የፓስታ የማካሮኒ ሶስ ለፓስታም ይሆናል። አሪፍ ነው። የኔ መሰለ ተጠቀሙበት፣ ብሉ፣ ጠጡ። እሺ፣ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሰላም፣ በሰላም ያገናኘን። እሺ፣ ባይ።